እየተደረገ ያለው እስርና ማዋከብ ከዋት መራሹ አዲግ የበለጠ አምባገነናዊና ጨቋይ ነው ሲሉ ያብን ጽፈት ቤት ኃላፊ ተናገሩ። ያማራ ህዝብ ታሪክ አጋጣሚ እንደታየ ሁሉ ስነ መንግስትን ደግፎ የሚቆም ፍትህ አዋቂ ህዝብ ነው። ህዝቡ ባለፉት 40 አመታት የተጠራቀሙ ችግሮችን በ40 ቀናት ካልተፈቱ ከመአለት ወጥቶም ችግሮችን በሰከነ መንገድ እንዲፈቱ ለርዕሰ መስተዳደሩ ጊዜ ሊሰጣቸው ይገባል ሲሉ ምሁራን አሳሰቡ። አሁን ላይ የኢቦላ ቫይረስ ከኮንጎ አልፎ አሜሪካና ስፔን መከሰቱና ወደ ኢትዮጵያ ውስጥም እንዳይገባ ረብረብ እየተደረገ መሆኑን የጤና ሚኒስትሩ ተናገሩ። ካንዶር በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጎበኘው ተስፋ አዲስ ወላጆች የህፃናት ካንሰር መርጃ ድርጅት ሊፈርስ ነው ተባለም። 20000 ስራ ፈላጊዎችን ለመቅጠር ገንዘብ ያስከፈለ በመመዝገብ ላይ የነበረው ግለሰብ ከነግብራ አብሮቹ በቁጥጥር ስር ዋለ። የኤፍኤስአር አይሱዙ ተሽከርካሪ ሹፌሮችና ባለንብረቶች የአዲስ አበባ ትራንስፖርት ቢሮ ያወጣው የሰዓት ገደብ ስራ አላሰራንም ማቆማችን ነው አለው። በህፃናት ልጆች ላይ ያስገድዶ መድፈር ወንጀል የፈጸሙት የ81 አመት አዛውንት በጽኑ እስራት መቀጣታቸውም ተሰምቷል። ውድታ ዳሚያን የኢትዮታይምስ ነው። ስለምትከታተሉን ከልብ እናመሰግናለን። ዝርዝር ወደ ያዝንባቸው ጉዳዮች አሉ። ካንዶር በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጎበኘው ተስፋ አዲስ ወላጆች የህፃናት ካንሰር መርጃ ድርጅት ሊፈርስ ነው ተባለ። ድርጅቱ በ2005 ዓመተ ምህረት ነበር የካንሰር መምሰለባ የሆኑ ህፃናት ወላጆችን በማሰባሰብ ከአንድ በጎ ፈቃደኛ ድርጅት ጋር በመሆን እየተመሰረተው። ይህ በጎ አድራጎት ድርጅት ከአንድ ወር በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለው ማና ሌሎች የመንግስት አመራሮችና ተጽዕኖ ፈጣሪ ሰዎች ጎብኝተው ስራቸውን ጥሩ ነው በርቱ ተብለው ነበር። የድርጅቱ ስራ አስኪያጅ ዘሮ ሳራ ኢብራሂም ለኢትዮኤፍኤም እንዳሉት ድርጅታቸው በ6 አመት ቆይታው ከ1000 በላይ የካንሰር ህመም ተጠቂ ለሆኑ ህጻናት የህክምና ድጋፍ እንዲያገኙ አድርጓል። በድርጅቱም ይረዱት ከጨቅላ እስከ 13 አመት የእድሜ ክልል ውስጥ የሚገኙ ሲሆኑ ብዙዎቹ ማገገማቸውና ህክምናቸውን በአግባቡ እየተከታተሉ እንደሚገኙ ስራ አስኪያጁ ተናግሯል። ይሁንና ድርጅቱ ስራውን ሲሰራ የነበረው ከሌላ መንግስት ያለውን ድርጅት በተሰጠው ቦታ ላይ ነበር። ድርጅቱ ከበጎ ፈቃደኞች ባገኘው ቦታ አገልግሎት ሲሰጥ ቢቆይም ይህንን ቦታ በ3 ወራት ውስጥ ልቀቁ በመባላችን ለአደጋ ተጋልጠናል ብለዋል ወይዘሮ ሳራ። የጀመርነው የበጎ አድራጎት ስራ ለመቀጠል ከግለሰብ ቤት ተከራይተን የመቀጠል አቅም ስለሌለን መንግስት ድጋፍ ያድርግልን ሲሉ ጥያቄያቸውን አቅርቧል። የዓለም ጤና ድርጅት ሪፖርት እንደሚያሳየው በዓለማችን በአሁኑ ሰዓት ካንሰር ለህፃናት ታዳጊዎች ሞት ቁጥር አንድ ምክንያት ነው። በዓለም አቀፍ ደረጃ በየአመቱ እድሜያቸው ከ19 ዓመት በታች ያሉ 300 ሺህ የሚጠጉ ህፃናት በካንሰር ይያዛሉ። በበለጸጉ ሀገራት 80 በመቶ የሚሆኑት በህክምና ክትትል ከህመማቸው የሚፈወሱ ሲሆኑ በደሃ ሀገራት ግን ይህን እድል የሚያገኙት 20 በመቶዎቹ ብቻ ናቸው። ድርጅቱ እንደሚለው የህፃናት ካንሰር መከላከል ፈጽሞ አይቻልም። ነገር ግን ችግሩ ሳይባባስ አስፈላጊውን የህክምና ክትትል በማድረግ ከበሽታው ነፃ እንዲሆኑ ማድረግ ይቻላል። ራዲዮቴራፒና ቀዶ ጥገናን ጨምሮ በመድኃኒቶች እንዲሁም ሌሎች አማራጮች ህክምናው ሊሰጥ ቢችልም በታዳጊና ደሃ ሀገራት ግን በአብዛኛው ችግሩ የሚታወቀው ስር ከሰደደ በኋላ ነው ተብሏል። በአባይነሽ ሽባቦ የተዘገበው የኢትዮኤፍኤም ዘገባ። እየተደረገ ያለው እስርና ማዋከብ ከህዋት መራሹ ያዲግ የበለጠ አምባገነናዊና ጨቋኝ ነው ሲሉ የአብን ጽህፈት ቤት ኃላፊ ተናገሩ። ሐምሌ 16 የነበረውን ችሎት ሊታደሙ በስፍራ የተገኙ የአብን ደጋፊዎች አማራነትና እውነትን ማሰር አይቻልም የሚል መልእክት የለበሱ አባሎቻቸው ለእስር መዳረጋቸውን የገለጹት የአብን ጽህፈት ቤት ኃላፊው አቶ በለጠ ካሳም በአጠቃላይ እስሩና ማዋከቡ ሲታይ ከህዋት መራሹ ያዲግ የበለጠ አምባገነናዊና ጨቋኝ መንግስት እንደሆነ አስረጅ ነው ብለዋል። ለዚህ ተደጋጋሚ ድርጊት እንዲታረም ጥያቄ ቢቀርብም ተግባራዊ አልተደረገም። ይህም የንቅናቄውን ትግስት እየተፈታተነ ያለ ጉዳይ እንደሆነ መንግስት ሊገነዘበው ይገባል ሲሉ ተደምጧል። አያይዘውም የአማራ ብሔር በመገለል ላይ ያሉት ፖለቲከኞች፣ የህግ ባለሙያዎችና ጋዜጠኞች እስር ስንመለከት የአማራን ህዝብ አንገት በማስደፋት ለሚቀጥሉት ዘመናት በበላይነት ለመግዛት እያሰበ ነው። በስልጣን ላይ ያለው መንግስት አካሄድ የሚከተሉትን ከግምት ያስገባ ነው ብለው እንደሚያምኑ አቶ በለጠ ይናገራሉ። አንደኛ የአማራን ብሔርተኝነት ጨርሶ ለማዳከም፣ ሁለተኛ አብን ያለውን ጠንካራ አደረጃጀት አባላቱን በማሰር በማዋከብና በማሰቃየት ድርጅቱን ለማዳከም አባላቱን ተስፋ ለማስቆረጥ ሲሆን፣ ሶስተኛው ለክልሉ ህዝብ አጠቃላይ ጥቅም የሚታገሉ ጋዜጠኞች፣ አክቲቪስቶችና የፍትህ አካላትን በማሰርና በማዋከብ በአማራ ላይ ተከፈተ አዲስ ዘመቻ መሆኑን ያመለክታል ካሉ በኋላ
መንግስት የእርም ትርምጃ ማይወስድ ከሆነ ከዚህ ቀደመውን አስተዳደር ለማስወገድ የተጠቀምነውን የትግልስልት እንድናጤን ያስገድዳል በማለት ጠንካራ ሐሳባቸውን አስቀምጠዋል። በመጨረሻም ማላፊው ንግግራቸውን ሲያጠቃልሉም በአዲስ አበባ በኦሮሚያና በቤንሻንጉል ሚደረገው ስር ከሰኔ 15 ጋር የተያዘ ይባል እንጂ ከዚህ በፊት እንደነበር ሊታወቅ ይገባል። በተለይ በመራብ ሹዋ ዞን ኖኖ ወረዳ ላይ አብን መለያ የለበሱ ደጋፊዎች ከግንቦት መጨረሻ ጀምሮ በስር የነበሩ ቢሆንም አብን ባደረገው ጥረት ሊፈቱ ይችላል ሲሉ ለአስራት ቲቪ ተናግረዋል። የአማራ ህዝብ ስነ መንግስትን ደግፎ የሚቆምና ፍትሃዊ በመሆኑ አዲሱ ርዕሰ መስተዳደር ይህን አጋጣሚ በአግባቡ ከተጠቀሙ ጉልበት እንደሚሆናቸው ምሁራን አስገነዘቡ። ከ1983 ዓመተ ምህረት ጀምሮ ሲቆጠር አቶ ተመስገን ጥሩነህ ከአቶ አዲሱ ለገሰ ከአቶ ዮሴፍ ረተም ከአቶ አያሌው ጎበዜ ከአቶ ገዱ አንዳርጋቸውና ከዶክተር አምባቸው መኮንን በመቀጠል ክልሉን በርዕሰ መስተዳድርነት ለማገልገል ቃለ መሐላ የፈጸሙት ስድስተኛው ፕሬዝዳንት ሆኗል። አዲሱ ርዕሰ መስተዳድር አቶ ተመስገን ጥሩነህ በምክር ቤቱ ፊት ቀርበው ቃለ መሐላ ከፈጸሙ በኋላ በቀጣዩ የመሪነት ዘመናቸው ቅድሚያ ሰጥተው በሚሰሩባቸው ጉዳዮች ላይ ለምክር ቤቱ አባላት ንግግር አድርጓል። ሰላምና ደህንነት፣ የህግ የበላይነትን ማስፈን፣ የወሰንና ማንነት ጥያቄዎችን በትኩረት ያስ መጣኔ አብታዊ ማሻሻያና የሥራ ዕድል ፈጠራ የመጪው ጊዜ መንግስታቸው ትኩረት አቅጣጫዎች መሆናቸውን ተናግሯል። እንደ ምሁራን ገለጻ የአማራ ክልል ህዝብ ባለፉት ዘመናት የተጠራቀሙ በርካታ የፖለቲካዊ ማህበራዊና የመጣኔ አብታዊ ጥያቄዎች እንዳሉት የተናገሩት ምሁራኑ ህዝቡ ባለፉት 40 አመታት የተጠራቀሙ ችግሮችን በ40 ቀናት ካልተፈቱ ከመዓለት ወጥቶ በሰከነ መንገድ እንዲፈቱ ለርዕሰ መስተዳደሩ ጊዜ ሊሰጣቸው እንደሚገባም ሃያሺ ስራ ፈላጊዎችን ለመቅጠር ገንዘብ ያስከፈለ በመመዝገብ ላይ የነበረው ግለሰብ ከነግብር አብሮቹ በቁጥጥር ስር ዋለ። አብዛን የተሰኘ ንግድ ስራ ድርጅት ባለቤት አብርሃም ዘሪሁን 20000 ሰራተኞችን ለመቅጠር ከያንዳንዳቸው 2477 ብር በማስከፈል በርካታ ወጣቶችን በመመዝገብ ላይ በነበረበት ወቅት በቁጥጥር ስር ውሏል። ግለሰቡ ማስተዋቂያዎችን በቃና ቴሌቪዥንና በሌሎች ሚዲያዎች በማስተዋወቅ ካምሌ 1 እስከ 18 2011 ዓ.ም ድረስ ያንዳንዱ ተመዝጋቢ 2477 ብር ሲፒኦ አሰርቶ እንደሚመዘገብ ጥሪ አድርጓል። ስራው ምንም አይነት የሥራ ልምድ የማይጠይቅ መሆኑን በመግለጹም በርካታ ተመዝጋቢዎች በተለይም የ2011 ተማሪዎች ልደታ የጋራ መኖሪያ መካከል የሚገኙ ስፍራ መመዝገባቸው ታውቋል። የማስተዋቂያውን ህጋዊነት የተጠራጠረው ፖሊስ ባደረገው ምርመራ ግለሰቦቹ አሰተኛ ሰነድ በመጠቀምና በተለይ የ2011 ዓ.ም ተመረጥ ተመራቂዎችን በማማለል ከ3000 ብር በላይ ደሞዝ እንደሚከፈሉ የተሳሳተ ማስተዋቂያ አስነግሯል። ከተመዝጋቢዎችም 2477 ብር ተቀብሏል ተብሏል። ፖሊስ ባደረገው ተጨማሪ ምርመራ የ10 ተመዝጋቢዎች ቃልም በመወሰድ ጥርጣሬው ይበልጥ እንዳጎለም ጠቅሶ ሐምሌ 13 2011 ዓ.ም ተመረጥ በቁጥጥር ስር አውሏቸዋል። ለፌደራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ሐምሌ 15 ተጠርጣሪዎችን ለምን እንዳሰረ ለችሎቱ አስረድቷል። ተጠርጣሪዎቹ በጠበቃቸው አማካኝነት እንደቀለጹት ምዝገባውን ያወጁት በግልጽና በህጋዊ መንገድ መሆኑን፣ ምዝገባው ከመቼ እስከ መቼ እንደሆነና ስልጠና እንደሚሰጡም መግለጻቸው ህገወጥ ያስብለንም ብለዋል። የሥራውን አይነት ምንድነው ተብሎ ለተጠየቁት የተለያዩ ቃዎችን ከተለያዩ ድርጅቶች በመቀበል ቤት ለቤት ያዟወሩ መሸጥ መሆኑን አስረድቷል። ተመዝጋቢዎች የሚከፍሉት 2477 ብር በሲፒኦ የሚያስይዙት የሚሸጡት ቃዎችን የገንዘብ ርክክብ ስላለው ለማስያዣ ነው ብሏል። ገንዘብ ከመፍጠር በፊት ገንዘብ መሰብሰብ ለምን አስፈለገ? 20000 ሰራተኞችን ለመቅጠር አቅሙን ከየት እንዳገኙት ከፍርድ ቤቱ ለቀረበላቸው ጥያቄ በጠበቃቸው በኩል ተቃውሞ አቅርበዋል። በዚህ መሰረት አራቱን ተጠርጣሪዎች በ3000 ብር ዋስ እንዲለቀቁ ትዕዛዝ ቢያስተላልፉም ፖሊስ ይግባኝ በማለቱም ዋስትናው ተነስቶ በእስር እንዲቆዩ ተደርጓል። የድርጅቱ ኃላፊ አቶ አብርሃም ላይ ደግሞ ተጨማሪ 7 ቀና ምርመራ ፍርድ ቤቱ ፈቅዷል። ድርጅቱ 20000 ሰራተኞችን ቢመዘግብ ኖሮም 49,540,000 ብር ይሰበስብ ነበር። ዘገባው የሪፖርተር ጋዜጣ ነው። የኤፍኤስአርአይ ሱዙ ተሽከርካሪዎች ሹፌሮችና ባለንብረቶች የአዲስ አበባ ትራንስፖርት ቢሮ ያወጣው የሰዓት ገደብ ስራ አላሰራንም ማቆማችን ነው አሉ። የአዲስ አበባ ከተማ አስተዳደር የከባድ መኪና ተሽከርካሪዎች የሰዓት ገደብና የሞተር ሳይክሎች እንቅስቃሴ ገደብ መመሪያ ተግባራዊ ካደረገ ጀምሮ በርካታ ተቃውሞች እየተነሱበት ይገኛሉ። ለሸገር ኤፍኤም አቤቱታቸውን ያቀረቡ የኤፍኤስአርአይ ሱዙ ተሽከርካሪዎች ሹፌሮችና ባለንብረቶች የአዲስ አበባ ትራንስፖርት ቢሮ ያወጣው የሰዓት ገደብ ስራ አላሰራንም ማቆማችን ነው ብለዋል።
የወጣውን ህግ ብንቀበልም አፈጻጸሙ ልክ ስላልሆነ ለማቆም እየተገደድን ያሉ ሹፌሮችና ባለንብረቶች ቀኑን ሙሉ ስንጓዙልን ማታ ላይ ከተማው ውስጥ የሚኖርም የመንገድ መዘጋጋትና የሱቆች መዘጋት ስለሚኖር የጫነውን ማራገፍ አልቻለም። ሱቆች ክፍት ቢሆኑም እንኳን ለሊት ላይ ለማራገፍ በመንሞክርበት ጊዜ የተኛ ሰው ረብሻቹ እየተባልን ማራገፍ አልቻለም። ቀን ላይ ደግሞ ከተማው ውስጥ መንቀሳቀስ ስለማንችል ይሄን ጊዜና ገንዘባችንን ያቃጠለብን ነው ብሏል። በርካቶች በተለይም ከጎጃምና ከጎንደር መስመር የሚመጡ አይሱዙና አፍሳሮች በደብረ ማርቆስና በሌሎች ከተሞች ቆመው እንደሚገኙና ነገርየም አድማሚ መስል ይዘት እንዳለው ተናግሯል። ቢሮ በበኩሉ ስካውን የደረሰን ቅሬታ የለም የወጣው መመሪያም እዚህ ደረጃ የሚደርስ አይደለም ብሏል። ቅሬታ አቅራቢዎቹ በበኩላቸው አሁን ነገሮች በዚህ መንገድ ከቀጠሉ ጦሱ ለአዲስ አበባ ነዋሪ ነውና መፍትሄ ሰጥ ብለዋል። የጤና ሚኒስቴር በዲሞክራቲክ ሪፐብሊክ ኮንጎ የተከሰከሰው የኢቦላ ቫይረስ ወደ ኢትዮጵያ እንዳይገባ ጥብቅ ቁጥጥር ያደረገ መሆኑን አስታወቀ። ባሳለፍነው ሳምንት የዓለም ጤና ድርጅት በዲሞክራቲክ ሪፐብሊክ ኮንጎ የተከሰተውን የኢቦላ ቫይረስ ዓለም አቀፍ ስጋት መሆኑን ይፋ ማድረጉ ይታወሳል። የመጀመሪያው የኢቦላ ቫይረስ ምልክት በአገሪቱ የጎማ ግዛት የታየ ሲሆን ቫይረሱ በምዕራብ አፍሪካ ከፈረንጆች 2014 እስከ 2016 ባሉ ጊዜያት ለ11000 ሰዎች ህይወት ምክንያት መሆኑን ይነገራል። ኢትዮጵያም ከዚህ ቀደም ቫይረሱ በተከሰተባቸው ሀገራት 200 የጤና ባለሙያዎች በመላክ ገዛ ማድረጉ ይታወሳል። የጤና ሚኒስትሩ ዶክተር አሚራማን ባለሙያዎች በወቅቱ ያገኙትን ዕውቀት እንዲያካፍሉ ማድረጉን ያስታውሳሉ። አሁን ላይ ዳግም የተከሰተው የኢቦላ ቫይረስን ተከትሎ ኢትዮጵያ ከፍተኛ ጥንቃቄ ዝግጅት ማድረጓን ተናግሯል። ለዚህም በአራት ዓለም አቀፍ አውሮፕላን ማረፊያዎችና በ33 መግቢያና መውጫ በሮች ቅድመ ዝግጅት ማድረጓን ጠቅሰው የማጣሪያ ፍተሻ መደረግ መጀመሩንም አንስተዋል። በዚህ መልኩ በተለይም የኢትዮጵያ አየር መንገድ በሳምንት 7 ቀን ወደ ጎማ በረራ ማድረጉን ተከትሎ ከፍተኛ ጥንቃቄ ስራ እየተሰራ ነው ብለዋል። ሚኒስተሩ በሶማሊላንድ በሱዳንና በደቡብ ሱዳን መግቢያ መውጫ በሮች የጥንቃቄ ዝግጅት መደረጉንም አውስተዋል። አሁን ላይ የኢቦላ ቫይረስ ከኮንጎ አልፎ አሜሪካና ስፔን መከሰቱን ያነሱት ሚኒስተሩ ወደ ሀገር ውስጥ እንዳይገባ ረብረብ እየተደረገ መሆኑን የተናገሩት ከዚህ ባለፈም ቫይረሱ ሀገር ውስጥ ቢከሰት ለጥንቃቄ በጋምቤላ ክልልና በአዲስ አበባ አንድ ጤና ጣቢያ ሙሉ ለሙሉ ዝግጅት መደረጉንም ገልጿል። በሌሎች ክልሎችም ተመሳሳይ ቅድመ ዝግጅት መደረጉን ነው የተናገሩት። ቫይረሱን ለመከላከል መንግስቱ ለ150 ሚሊዮን ብር በመመደብ የጥንቃቄ ስራ እየሰራ ይገኛል ነው ያሉት። ህብረተሰቡም ከፍተኛ ትኩሳትና ልዩም ልክቶች ሲታዩ በአፋጣኝ ወደ ጤና ተቋማት በማምራት ሊታይ እንደሚገባም አሳስበዋል። የ81 አመት አዛውንት የሆነው ተከሳሽ ሰኢድ ኢብዱር ካሪም አብዱል ሀቢብ በታዳጊ ህጻናት ላይ የግብረ ስጋ ድፍረት በደል ወንጀል በመፈጸሙ በአቃቢ ክስ ተመስርቶበታል። በወንጀሉ አንቀጽ 627 ዝባር 1 እና 627 ዝባር 3 ስር የተደነገጉትን ድንጋጌዎች በመተላለፍ ተከሳሽ ሰኔ 7 2008 ዓ.ም ምረት በግምት ከጧቱ 4 ሰዓት ተኩል ሰዓት ሲሆን በአራዳ ክፍለ ከተማ ልዩ ቦታው ከሊፋንጻ አካባቢ በ12 ዓመቱ ህጻን ላይ የግብረ ስጋ ግንኙነት በመፈጸሙና በተመሳሳይ ቦታ ባልታወቀ ቀን ግንቦት 2009 ዓ.ም ምረትና ጥር 2009 ዓ.ም ምረት 7 ዓመት በሆናቸው 3 ህጻናት ላይ የግብረ ስጋ ግንኙነት የመሰለ ድርጊት በመፈጸሙና ይህ የግብረ ስጋ ድፍረት በደል ወንጀሉን በማስረጃ በመረጋገጡ አቃቢ ክሱን መስርቶበታል። ተከሳሽ በአራቱም የግል ተበዳይ ህጻናት ላይ የአካልና የስነ ልቦና ጉዳት እንዲደርስባቸው ምክንያት ሆኗል ሲል አቃቢ ህግ ባቀረባቸው የሰውና የሰነድ ማስረጃዎች ለፍርድ ቤት ያስደመጠ ሲሆን ጉዳዩን የተከታተለው የፌደራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት የቀረበውን የሰውና የህክምና ማስረጃ ከመረመረ በኋላ በተከሳሽ ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ ግራ ቀኙን በማየት ተከሳሽ ከእድሜያቸው አንጻር ድርጊቱ መፈጸማቸው ኖር በመሆኑም አንድ የቅጣት ማግበጃና ከዚህ በፊት የወንጀል ሪከርድ የሌለበት መሆኑም የቤተሰብ አስተዳዳሪና የተለያዩ በሽታዎች ያሉበት መሆኑን ከግንዛቤ ውስጥ በማስገባት 3 የቅጣት ማቅለያዎች ይዞለት ሰኔ 2 2011 ዓ.ም ተመረተ በኋላው ችሎት በ10 ዓመት ጽኑ እስራት ይቀጣ ሲል ወስኗል። መረጃው የኢፌሪ ጠቅላይ